አሜሪካው ያልሆኑ ግለሰቦች ነው የሚለን ይሄኛው ስትመለከቱ ደግሞ most commonly used by non US business ነው እኛ ኢንዲቪጁዋል ስለሆን ኢንዲቪጁዋል የሚለውን ይሄን የመጀመሪያውን እንመርጣለን then start okay ስለዚህ አፕሩቭድ አድርገናል ቻናላችን ታክስ ፎርማችን ሞልተናል ፔፐርለሱን በዚሁ አብሮ ሞልቶልና ማለት ነው ስለዚህ አሪፍ አጋጣሚ ነው ሰላም እንዴት ናችሁ ውድ ያገሬ ልጆች ዛሬ ደግሞ ከዚህ በፊት በነበረው ቪዲዮ ቃል በገበሉላችሁ መሰረት ታክስ እንዴት እንደሚሞላ የዩቲዩባችሁ ማን አድሰንስ ላይ ታክስ እንዴት እንደምትሞሉ አሳያችኋለሁ በትላንትናው ቪዲዮ ደግሞ ፔፐርለስ ታክስ አዲስ የተላከ ኢሜል አለ እስከ ዲሴምበር 2021 መሙላት ያለብን ፔፐርለስ ታክስ ማን ነው በኢሜላችን የሚቆረጠው ታክስ ምን ያክል እንደሆነ የቀረብን ወይም ያላግባብ የተቆረጠብን ካለ እሱ እንዲመልስልን እንትን በኢሜል ዴሊቨሪ ወይም ሪፖርታችን እንዲደርሰን የታክሱ እንዴት እንደሚሞላ እሱን በትላንትናው ቪዲዮ እንትን ብያለሁ ያላያችሁት ካላችሁ ከዚህ ዲስክሪፕሽን ላይ ወይም ከኮሜንት መስጫው ላይ የመጀመሪያው ላይ ፒን አድርጋለሁ እዛ ጋር ገብታችሁ ማየት ትችላላችሁ ዛሬ ግን የማሳያችሁ ትላንትና ቃል በገባውላችሁ መሰረት ታክሱን እንዴት እንደምንሞላ ታክስ ያልሞላችሁ ካላችሁ ማለት ነው እና ለአዳዲስ ዩቲዩበሮች ደግሞ ገና አፕላይ ያደረጋችሁ ካላችሁ በጣም ስለሚጠቅማችሁ አሳያችኋለሁ ማለት ነው ስለዚህ www.adsense.com ብላችሁ ግቡ እኔ ከሊንኩን ሴቭ ስላደረኩት እዚህ ጋር ክሊክ አድርጌ መግባት ይችላልው otherwise ደግሞ adsense.com ብላችሁ ግቡ እዚህ ጋር እንደምታዩት adsense.com ኢንተርላለው ማለት ነው እና ለመጀመሪያ ጊዜ ከሆነ ሎጊን ታደርጋላችሁ በኢሜላችሁ ሎጊን እንድታደርጉ ይጠይቃችኋል እዚህ ጋር የቆጠረ ሳንቲም አለ ይሄን ሂድን አድርገዋለሁ ዘን ቀጥታ ምንድነው የምታደርጉት payments የሚል አለ payments ላይ ትገባላችሁ ዘን ራሱ በቀይ ካልሞላችሁት ከዚህ በፊት ቀይ መስመር አድርጎ ያመጣባችሁ እዚህ ጋር እንደምታዩት manage tax info ይላል ራይት ስለዚህ ይሄን ክሊክ እናደርጋለን manage tax info የሚለውን ፔፐርለሱን ስንሞላ በሄድንበት እዚህ ጋር manage setting ላይ ገብተን መሙላት እንችላለን ነገር ግን በቀላሉ እዚሁ manage tax info የሚለውን ነክተን መግባት እንችላለን ማለት ነው ዘን እሱን manage tax info የሚለውን ክሊክ አድርጌ ገባሁ እንግዲህ manage delivery preference የሚለውን የታክስ የፔፐርለሱን እዚህ ጋር ነው የምታስተካክሉት በዚሁ ማስተካከል ትችላላችሁ ነገር ግን ቪዲዮውን ስቴፑን ለማየት በነገርኳችሁ መሰረት ኮሜንት ላይ አለ ሊንኩን እሱን አይታችሁ ይሄን መሙላት ትችላላችሁ እኔ ግን የምሞላው add tax info የሚል ነው ታክስ ነው የምሞላው ስለዚህ ይሄን ክሊክ አደርጋለሁ then start tax form የምትራንችን ክሊክ እናደርጋለን ዘን እዚህ ጋር ፓስወርድ ይጠይቀናል የኢሜላችን እኛ መሆናችን ለማረጋገጥ ኢሜል ይጠይቀናል ፓስወርዳችን ማን ኢሜላችን አለ ፓስወርዳችን እናስገባለን ፓስወርድ እናስገባው ዘን ኔክስት ቅርታ ኦኬ ከፍቶልኛል ፓስወርድን ካስገባ በኋላ እንግዲህ የመጀመሪያው እዚህ ጋር ዩናይትድ ስቴትስ ታክስ ኢንፎ ይላችኋል የመጀመሪያው ኢንዲቪጁዋል ነው የምንለው ነን ኢንዲቪጁዋል ኦሪየንቴድ የሚል አለ እኛ ብዙ ጊዜ የምንሰራው ኢንዲቪጁዋል ወይም ነን ኢንስቲትዩሽናል ስለሆነ ኢንዲቪጁዋል እንላለን እዚህ ጋር ኢንዲቪጁዋል የሚለውን መርጣለን ዘን ኔክስት ዘን እዚህ ጋር ደግሞ ሌላ ጥያቄ አለ አር ዩ ሲቲዝን ሬዚደንት ኦፍ ዩናይትድ ስቴትስ የአሜሪካ ዜግነት አላችሁ ወይ ነው የሚለው የአሜሪካ ዜጋ ናችሁ ወይ ነው የሚለው ይሄን ኖ እንላለን then next እዚህ ጋር ደግሞ WBN የሚል አለ W8BEN this form is most commonly used by non-US individuals and would also be used to claim tax treaty benefits ይላል ይሄ እንግዲህ most non-US individuals አሜሪካው ያልሆኑ ግለሰቦች ነው የሚለን ይሄኛው ስትመለከቱ ደግሞ most commonly used by non-US business ነው እኛ ኢንዲቪጁዋል ስለሆን ኢንዲቪጁዋል የሚለውን ይሄን የመጀመሪያውን እንመርጣለን then start WBEN W8BN ፎርሙላና then ይሄን ክሊክ እናደርጋለን ኦኬ ይሄን ከሞላን WBNናችን ክሊክ አድርገን በኋላ ይሄ ይመጣልናል እዚህ ጋር ፉል ኔማችን አድሰንስ ላይ የሞላ ነው ፉል ኔማችን ራሱ ባይ ዲፎልት ያመጣልናል ይሄ እንዳለ ይሁን
ስማችሁ ስተት ካለው አድሰንስ ላይ ሞላችሁና እዚህ ጋር ያለው ትክክል ካልሆነ ለማስተካከል ሞክሩ ሙሉ ስማችሁን እዚህ ጋር ጻፉለት እኔ ታች ላይ ስለምጠቀም ይሄ እንዳለ ኮፒ ላድርገው and እዚህ ጋር ኦፕሽናል ነው ይሄን ለፉት DBA doing business as ይሄን ለፉት and እዚህ ጋር ካንትሪ ጠይቃቸዋል የምትኖሩበትን ሀገር ወይም የአድሰንሱን ሀገር ነው የምትሞሉት አድሰንስ ትሞሉ የሞላችሁትን ካንትሪ ኦፍ ሬዚደንስ የሞላችሁትን እሱን ካንትሪ ትሞላላችሁ እነዚህ ሁለቱን እንዳለ ለፏቸው ዘን ኔክስት እዚህ ጋር ማለፍ ይለባችሁም ቼክ አድርጉችን የመጀመሪያውን ዘን ካንትሪ ኦፍ ሬዚደንስ ራሱ መርጦልናል ስትሪት እንግዲህ አድሰንስ እንሞላ የሞላነው ፖስታ እና ካንትሪ ስልክ ቁጥር ምናምን የሞላነው ፖስታ ሞልተናል እሱ ነው የምንሞላለት ስለዚህ ስትሪት አድሬስ አሁን እዚህ ጋር አዲስ አበባ ከሆናችሁ አዲስ አበባ ኢትዮጵያ በሉት ሌላ ያላችሁበትን ከተማ እና ኢትዮጵያ ብላችሁ ብትጽፉለት ያስቀምጥላችሁ ማለት ነው ስለዚህ እኔ አሁን ከዚህ በፊት የሞላውበት አድሰንስ የሞላውትን ራሱ ሪሜምበር ስላደረገ ይሄን ክሊክ ሳደርግለት ሁሉንም በያሉበት ይሞላቸዋል ባህር ዳር ኢትዮጵያ ፒኦ ቦክስ ኤንድ ኮዱንም ፖስታል ኮዱን ይሞላልኛ ማለት ነው አድሰንስ ላይ ሞላ ነው ኦኬ ይሄን ካደረግን በኋላ እዚህ ጋር ሜሊንግ አድሬስ ኢዝ ዘ ሴም አስ ፐርማነንት ሬዚደንሲ አድሬስ ይላል ይሄንም ቼክ አድርጉለት በኢሜልም እንዲልክላችሁ ማለት ነው ራይት ስለዚህ ሁለቱን እነዚህን ቼክ አድርጉ ዘን ኔክስት ኦኬ አሁን ደግሞ እዚህ ጋር are you claiming reduced rate of withholding under tax treaty ይላል ይሄ ኖ በሉት because 30% ነው አሁን በአሜሪካ ያሉ አሜሪካ ላይ የሚታይላችሁ ቪዲዮ ካለ እዛ ላይ እንዲቆርጥ ነው ስለዚህ በአሜሪካ ታክስ ስለሆነ እንትን የምንለው ሶ ይሄኛውን ኖ በሉትና ይሄን yes እንዳትሉት residency of country origin claiming treaty within the US ለአሜሪካኖች ብቻ ነው አሜሪካ ዜግነት ላላቸው ብቻ ነው ይሄ yes የሚለው ትመርጡ እናንተ አሜሪካ ኗሪ ስላልሆናችሁ አዘኞቻችሁ ያልሆናችሁ አሜሪካ ኗሪ ያልሆናችሁ ይሄን ኖ በሉትና ኔክስት ኦኬ እዚህ ጋር ፒዲኤፍ አለ የሞላነው ፎርም በሙሉ እዚህ ጋር ፒዲኤፍ አስቀምጦልናል ይሄን ክሊክ አድርጋችሁ ማየት ትችላላችሁ የተሳሳታችሁት ካለ ወደ ኋላ ባክ ብላችሁ እንድታዩት ለማሳየት ነው ራይት WBN ፎርማችን ማለት ነው ስለዚህ ይሄ ፒዲኤፋችን ነው ይሄን ዳውንሎድ ማድረግ ትችላላችሁ ወይም ስክሪንሾትም ማድረግ ትችላላችሁ ማለት ነው ዘኔ ሴቭ አደረኩት ዳውንሎድ አድርጌ እዚህ ጋር ስንመለስ I confirm that I have reviewed የምትለዋንችን ኮንፊርም አድርጉት I confirm that I have reviewed the generated tax documents to be based of my knowledge and believe they are true correct and complete ትክክል መሆኑን አረጋግጫለሁ ለማለት ነው ሶ አልተሳሳትንም በያስባለሁ ተሳስታችሁ ከሆነ ስማችሁን ካንትሪ ኮድ ምናምን እዚህ አካባቢ ያሉትን የተሳሳታችሁት ካለ ባክ ብላችሁ እንድታስተካክሉ እድል እየሰጣችሁ ነው እኔ አልተሳሳትኩም ስለዚህ I confirm ብለን ኔክስት እንላለን ማለት ነው እዚህ ጋር ሰርቲፊኬሽኑ ነው ሰርቲፊኬሽን ይላል የመጨረሻው ፌዝ ይመስለኛል ስለዚህ ከላይ ያለውን ስም እኔ ኮፒ ያደረኩትን እዚህ ጋር ተሞላላችሁ ፉል ኔማችሁን እስካያታችሁ ጻፉለት ዘን እዚህ ጋር are you a person listed in the signature section ይላል ሲግኔቸር ነው ይሄ ስለዚህ yes እንለዋለን ይሄ ዘን ኔክስት ኦኬ እዚህ ጋር ኖ በሉና እቺን ቼክ አድርጓት I clarify that the service provided የሚለውን ይሄን ቼክ አድርጉለት ዘን እዚህኛው ጋር ደግሞ አሁንም እዚህ ጋር የታችኛው ምረጡና I am providing tax info for an existing payments profile that has previously received payment ተቀበላችሁ ከሆነ እዚህ በፊት ተቀበልኩበት ለማለት ነው ካልተቀበላችሁ ደግሞ for a new or existing payments profile that haven't received payments ይላል የመጀመሪያው ሶ ይሄን ሁለተኛውን አድርጉት ካልተቀበላችሁ ማለት ነው ማለት ፔመንት እየተቀበላችሁ ከሆነ ወይም ኦሬዲ ሞኔታይዝ ሆናችሁ ከሆነ ይሄን ምራጡት ሞኔታይዝ ሆናችሁ ከሆነ ማለት ነው ስለዚህ አንደር ፔናልቲስ የሚለውን ይሄን ምራጡለትና የመጨረሻ እንግዲህ ቼንጅ ይላል እዚህ ጋር ምን ቀየር ከሆነ የተጠራጠርነው ነገር ካለ ቼንጅ እንላለን ማለት ነው እንጽፋለን ከዛውጭ በትክክል ሞልተናል ስለዚህ የመጨረሻው ኔክስት የሚለውን ነካና ፔፐርለሱን በዚሁ አጋጣሚ እንድንሞላ ነው እንትን የሚለን ስለዚህ አዲስ ለምትሰሩት በጣም አሪፍ አጋጣሚ ነው ስለዚህ ጎ ፔፐርለስ ሪኮመንድድ የሚለውን ይመረጡትና
I accept በሉት I accept the paperless delivery agreement then submit ኦኬ ስለዚህ አፕሩቭድ አድርገናል ቻናላችን ታክስ ፎርማችን ሞልተናል ፔፐርለሱንም በዚሁ አብሮ ሞልቶልና ማለት ነው ስለዚህ አሪፍ አጋጣሚ ነው ከዚህ በኋላ አድሰንስ ሞኔታይዝ ሆናችሁ ፎርም ለምትሞሉ በጣም አሪፍ ነው ምክንያቱም ፔፐርለሱ አብሮ ስለ ኦፕሽናል ሆኖ ስለመጣ ማለት ነው የዛሬውን ቱቶሪያላችን እዚህ ላይ እንጨርስ ሌላ ጊዜ በሌላ ቪዲዮ እንገናኛለን ሐሳብ አስተያየታችሁን ኮሜንት ላይ ማስቀመጥ አትርሱ ከአብረን ደግ ዩቲዩብ ቻናል እንደግነኝ መልካም ጊዜ እመኝላችኋለሁ ቻው ቻው